ስራውን በፍጥነት በሰራ ቁጥር የበለጠ ተጠቃሚ ይሆናል። ስራው ከተጓተተ ይዛን አይደል ጉዳይ። ስራው ግን በጣም ከባድ ነው። ይሄን ያህል ምን አይነት ከባድ ስራ ይሆን? ስለምንድን ስለ ታቦታቸው? የታቦተ ጽዮን አመጣጥ በቀዳማዊ ምኒልክ ጊዜ እንደሆነ ታሪክ ያወሳል። አዳም እና ሔዋን በሞኝነታቸው ከገነት ተባረሩ። መደበቅ መዋሸት ይችሉ ነበር፣ ግን ተባረሩ። ከብዙ ሺህ ዓመታት በኋላ እስራኤላውያን በባርነት ቀንበር ውስጥ በነበሩበት ጊዜ ፈጣሪያቸው ነፃ ሊያወጣቸው ሙሴን ላከ። ሙሴን ሲልክ ከታቦተ ሕጉ ጋር ነው አብሮ ላከ። እሱ ራሱ ከጻፈው ታቦተ ሕግ ያታቦተ ሕግ ሲወርድ ቆይቶ ንጉሥ ዳዊት ጋር ደረሰ። ከዛም ወደ ልጁ ንጉሥ ሰለሞን። ንጉሥ ሰለሞን ትልቅ ቤተ መቅደስ ሰራለት። ታቦተ ሕጉን እዛ ተቀመጠ። የኛዋ ብሉሃ ሳባ ብትጠይቀው ሄደች። ሰለሞን ከሱ የበለጠ ብልህ ያለም አልመሰለውም ነበር። ሄዳ ግን ብቻዋን አልመጣችም፣ ልጅ ጸንሳ ነው የመጣችው። ምኒልክ አባቱ ሊጠይቅ ሄደ። ሲመለስ እንደ እናቱ ባዶን አልተመለሰ። ታቦተ ሕጉን ሸሽጎ ይዞት መጣ። እዚህ ተቀመጠ፣ ተደበቀ፣ ለሺህ ዓመታቶች ተቀብሮ ቀረ። አሁን እኔ እጅ የመግቢያው ጊዜ ደርሷል። ይሄ እኮ ከፈጣሪ ከራሱ እንደ መስረቅ የሚቆጠር እኮ። አዎ፣ ከሱ ከራሱ ነው መስረቅ። ምን ያልበዛብዛል? እስካሁን የጽድቅ ስራ እየሰራን መሰለህ? እየሰረቅን ነው። ሰይጣን ራሱ የሚቀናበትን ስራ ነው ስንሰራ ይኖር ነው። እግዚአብሔር ስለወደደና ስለፈቀደ እኮ ነው ወደዚች ወደ ቅድስት ምድር ታቦተ ጽዮን ኢትዮጵያ የመጣቸው። ቆይ ታቦተ ጽዮን እዚህ ስለመኖሯ ምን ያህል እርግጠኞች ነው? በጣም እጅግ በጣም በእርግጠኝነት አለች።